በትቦ ገብቶ ነው ውሃ ነበረው ትልቅ ድንጋይ አለ አሁን ተዚህ የወጣት ውሃ የወጣ ባህር ዛፍ እዚህ ጋር ነበረ ባህር ዛፍ ተቆርጦ ሄደ እዚህ ውሃ ተዚህ ተላይ ላይ ወርድ ነበር እኛ ብዙ ነገር አሳልፈለው እኔ ውሃ ተዚህ ጋር ተዚህ ስሰግድ እግሬ ስታጠ ተዚህ ጋር ይወርድ ነበር ድምን ምን አው ዝናብ መጣ አው መከራዬ አው ጨለማ መጣብን ጨለማ መጣ ነው እንጂ የሚባል እናትዬ ዝናቡ መከራ ብሽቅጥቅጥልሽ ማልዳ ተነስተሽ እንዳልጠመቅስ ታረጊው መከራ ዝናቡ የሚያፈሰው እዳ ወርዶብሽ ነው የሚኖረው ደጃፍ ደግሞ በዚህ በደጃፍ ቆሻሻው ወርዶ ክረምት ሁሉ በዚህ ውሃ እንዳለ ይፈሳል ይወርዳል ለናሸራ ለብሰን ነው ምንናድረው ማለት ነው እነዚህ መንታ ልጆች አሉ ትንሹ አለና እነዚህ ልጆች ይዘን ነው እዚህ ቤት የምንኖረው ጎረቤትም ይኸው ተሳስቀን ቤተክርስቲያናችን ከሳቸው ጋር ሄደን እሳቸው ደካማ ቢሆኑ እኛ ሄደን መጥተን ቡና ጠጥተን አንድ ላይ ተሳስቀን ካገኘንበት በልተን እሳቸው ጋር ቢኖር እኔ ጋር ቢኖር ተከፋፍለን የምንበላበት ፀሐይ ውጣላቸው ፀሐይ ወጥቶልናል እግዚአብሔር ይመስገን ምንም አላጣንም አሁን ያና ይሄንን ስናየው ሰማይና መሬት ነስለ እግዚአብሔር ክብር ምስጋና ይግባ እድሜ ይሄን ለማሳየት ነው እዚህ ያደረስከን በጣም ይሄንን እናገኘዋለን በግል ማለት ለመጨረሻውን ያበጅልን እውነት ለመናገር እና አሁን እኔ ልጅ ምን አለ አባዬ በስሞትም አሁን ከእንዲህ ያለ ቤት ውስጥ ትልቅ ክብር ነው የሚሰማናል እስቲ እግዚአብሔር እንዳፈያድርግ በሰላም እንግዲህ ሀገራችን ሰላም ያድርግልን ተመስገን ብለናል ይሄንን ለማየት ነው እድሜ የሰጠን ብዬ ፈጣሪ እያመሰገንኩ አለሁ እግዚአብሔር ክብር ምስጋና ይግባ እድሜ በመኖሩ ይሄንን ማየት የቻልን አሁን ንጉሳችን አውሎ ያግባል ያስጨነቀንን ሁሉ ለበጎ ቀየረ እግዚአብሔር ነው ያልኩት እኔ በቃ ያስጨነቀንን ያስፈራን ይወለ ጨለማ ነበር የሚመስለው የምታልፈው ነገር አይመስልም ነበር ገብተን ግን ነገራችንን ቦታ እቃውን ካስያዝን በኋላ እንኳን ሆነ እንኳን እግዚአብሔር ይሄንን በመንግስቶቻችን አልፎ ለኛ እረፍትን አደረገልን ብለን ያመሰግንኩ ነው እንደኔ ማውራው ማለት ጣይን ይወጣል እንዴው በስተይ እንዴው እንዴው ምንም ጠርቶሹ እየተዛች ላይ እየተኛ እያልኩ ተኝቻለሁ እግዚአብሔር ይስጣት እድሜ ይስጣት አባባቱን ለነገሩ ስሞቷላታ ሀወዷ ውስጥ እናቷ ሆኖ አዳነች ተብላለች አሁን ምን እንዳዳነች ትኑር